ከነበስቲ ሽባ ልጅ የሚሞት ልጅ የሚጠፋ ልጅ አይወለድም ማይራመት ማይናገር ልጅሽናት አምጪ ለማየው ነገር አለ አንቺ ዛሬ ልጅ ማን መታየ ለጌታ ደስ ያለው ጨባ ለጌታ ክብር ኦ ማን በየለጥራው ስምህን ማን በየለጥራው ስምህን ማን በየለጥራው ስምህን ኢየሱስ ለበለህ የኔ ጌታ ለበለህ ይሄን አንተ መሰለኝ አው ይሄን መሰለኝ ምን መሰለኝ አው ምን መሰለኝ አው ሶዶንሽ አው ሶዶንሽ እሺ ወደ ግሽን ምን አለሽ ወደ ግሽ ሰፈር እዛ ነው መኖሩ መጀመሪያ እዛ ነበርሽ አሁን ከዛ ቦታ ቀይራችኋል አዎ እናንተ ቦታ ቀይራችሁ እንጂ እኔ የመጀመሪያ ቤታችሁስ ምንም አይነት ሰላም እንዳይኖር ቀጥሎ ቆንቋቹ አንድ እንዳይሆን ቀጥሎ ደግሞ የሱስ ወደ ሁሉ እንዲበላሽ ያለ ጉዳዮችን አያለሁ አለኝ ጌታ የመጀመሪያ ባለቤትሽ 1 2 3 ወደ አራት አይነት ስራ ከዚህ በፊት ሰርቷል አሁን ደግሞ ባጃጅ ጀምሯል ባጃጅም አልተመቸም ህይወቱም ምንም አልተመቸም ይሄው በጌታ ሆኜ እናገራለሁ አለኝ ጌታ ተሰርቶበት ያለው ጉዳይ ዛሬ አፍርቻለሁ አሜን አሁን በሮቹን እከፍታለሁ አሜን ሰላም ደሞ አደርጋለሁ አሜን ሰይጣን በሷ ላይ ጭምር ያሰበው ጉዳይ ዛሬ ማታፈርሷል አሜን ላንቺ ብር ይከፈተልሻል አሜን ይሄው ሆነልሽ ልልታት ይባል ጌታት እሰይ ጋማሽ ምንሽና ጋማሽ ናቴነት ጋማሽ እሱ ሞታለች አባቱ አደሬ ነገር አዳሬ ነይ ቶሎ ብለሽ ወደ ስለፈታ ምስጋና የምሳየምሳ አምልኮ የምሳየምሳ ከበሬ የምሳየምሳ እስቲ ቀኝ ከፍ አድርገልኝ አንተ ልጸልይላችሁ አዎ በሉዋ አንተ ልጸልይላችሁ አንተ በማታቆም መንገድ አቅምህን ጉልበትህን ጸጋህን ያዘ እንደፈለጋችሁ እንዳትይ ወደላየ ምስብ የተኛው ገመት ዛሬ ማታ ይበጠሳል አሜን ዛሬ ማታ ይበጠሳል ይበጠሳል ዛሬ ማታ ይበጠሳል ይበጠሳል ናይ እዚህ ማሚ ጌታ ምንጩ ሲያሳየኝ ነው አሁን ቅድም የሱ አይታችኋል ወደ ግሽ ገቦ ወደ ሰው ዘር አልኩ ጋማሽን አሳየኝ አባቱን አሳየኝ ጋማሽ ጋር ሞታ ቆይታለች ግን ያን ሞተ መንፈስ አለ አታረ ሞቶ ቆይቷል ግን ያን ሞተ መንፈስ አለ ልጸልይላችሁ ከእናቴ ከአባቴ ከአያቴ የመጣ ጨለማ ዛሬ ይሰበራል ከዛሬ ጀምሮ በስራ ፍሬያማ ትሆናለህ አሜን በትዳር ትሆኛለሽ አሜን በረከቴ አይበላ አሜን ታሪክ ተቀየረ አሜን መንገድ ያማረ ይሆናል አሜን እሳን ዘም ነገር አይበላሽ ይበልሽ ነገር አይበላሽ ይኸውልሽ በሁለት ነገር ነው እኔ የማይወደል እንግሊዝ የመጀመሪያ ጠቁ ያስልዛ ሁለቱ እጅግ በጣም ጣጣ መከራ ችግር ካለበት ፋሚሊ የመጣሽ እናት ልጅ ማለት ያለሽ ይሄው በጌታ ፍት በዚህ በኩል አየው ጋማሽን አየዋት በዛ በኩል አየው ዋቆን አየው ዋቆ ምንሽ ነው አባቴ ነው ጋማሽን ምንሽ ናት እናትሽ ናት ከሁለቱ በኩል ያለው ጨለማ ዛሬ ሰበርኩ አለ ገና ሳትም እየመራ ወፎ በሆነብኝ ወፎ ስታና ደግበኝ የኔ ጌታ
Hallelujah. ቢገባችሁም ባይገባችሁም ከነገ ጀምሮ ነገሮቻችሁ እንደ ድንገት ይገጣጠማሉ። አሜን። እንደ ድንገት ይገናኛሉ። አሜን። ታሪካችሁ ይቀየራል። አሜን። ወጥመድ ተሰበረ። አሜን። እኛም አመለጠን። አሜን። ነገ አርግና ታመልጣለህ። ታመልጫለሽ። ታመልጣለህ። ታመልጫለሽ። ከአደጋ ታመልጣለህ። ከክስ ታመልጣለህ። ከጭንቅ ታመልጣለህ። በኢየሱስ ታመልጫለሽ። አሜን። እሺ አመልጣለሁ። በሳንተ አመልጣለሁ። አሜን። የመጀመሪያ ዛሬ ደስ ይበልሽ። ሁለተኛ ጮይትሽ ይሰማል። ሶስተኛ ነገር አሜን አሜን። አው አሁንም እየተከተሉኝ ነው። አው ይጨበጨበ። ዘይ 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 ወሆ ንገሩልኝ መርቶ ለዛ ለጠላቴ ወጥመቱ ተሰብሮ ማምለት መፈታት መፈታቴን ዳግማ ያገኘኝ አልገባም በእጁ በእጁ እግዚአብሔር አስበው አዳነኝ በልጅ በልጅ አመለጥኩ ተመለጥኩ ተመለጥኩት መሃላውን ቃል ኪዳኑን አፈረስኩት አዲስ ኪዳን አደረግኩኝ ከኢየሱስ ጋር በቆልቆታው ቀራን ያመለጠችሁን ከፍ ያርግና አመለጥኩ ተመለጥኩ አመለጥኩት መሃላውን እኔ ከአንቺ ከኋላ ማሚዬ ከኋላሽ በኩል በርካታ እስላሞችን አያለሁ እስላሞችን አያለሁ እስላሞችን አያለሁ ይህ መንፈስ በዋናነት በእናንተ ቤት የሚከታተው ሰው ልንገርሽ አንቺንም በኃይል ቀጥሎ ማለት ነው መመታት ያለበት ግን ያልተመታ ወደ ነቢያቶችና ወደ የእግዚአብሔር ጸጋ በኃይል ወደ ምሰራበት ቦታ ላይ መሄድም መቆም ማይፈልግ አንድ ሰው አያለሁ ካንቺ ወንድሞች መካከል ወጋሶን አያለሁ። አው ወጋሶን አያለሁ። ከወጋሶ በኩል የመጣ ጉዳይ ከባድ ነው። ወደማ ያው ወጋሶ እዚህ መምጣት አያስፈልግ። እዚህ ወኘ ቃል አውጣለሁ። ጨለማ ዛሬ ይሰበራል። ጨለማ ዛሬ ይሰበራል። ይሰበራል። ጨለማ ዛሬ ይሰበራል። ይሰበራል። አንተ ቀኝ ከፍ አድርገህ ከዚህ በኋላ አያገኘኝ በሰንተ። ከዚህ በኋላ አያገኘኝ። እሰል አያገኘኝ በሰንተ። አያገኘኝ። ሃሌሉያ። አሜን። በአንዳንድ ቤት ውስጥ ከአንድ ሰው በኩል የመጣ ጣጣ ነው የሚያስቸግረው። አሁን ደግሞ እንዲህ ሊሆን ነው። በአንድ ባንተ ምክንያት የፋሚሊ ጨለማ ይሰበራል። ጨለማ ሁሉ ይሰበራል። ታሪክ ሁሉ ይቀየራል። አሜን። ነገር ያማረ ይሆናል። አሜን። እዚህ አንሶ እጅ ከፍ ያርግና ነገር አይበላሽም። ነገር አይበላሽም። ሁለተኛ ልንገርሽ እኔ ዛሬ ጸልያለሁ ከልጆችሽ መካከል እንኳን ፈልጉ አይደለም አንፈልግም ብሉ እንኳን እዚህ ቤት የሚቀበሉ ልጆች አያሉና እጅሽን ዘርግ ቆይ ዘርግ እጅሽን ዲበ ዘርግ እጅሽን ልጄ ዶክተር ተስፋ እዚህ ትመጣለህ ይመጣል ትቀበላለህ ይቀበላል ልጄ ሚሊዮን አሜን አረ ለጌታ ያሳለው ታጅብ ጀባ ዘናን ሰምቼ መጣሁኝ ዘናን ሰምቼ ጨምጨባ ምችል ካለ ለጌታ መጣሁኝ ዘናን ሰምቼ መጣሁኝ ዘናን ሰምቼ ወጥምጨባ ማረከኝ ማረከኝ ውበት ማረከኝ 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 ዝና ማረከኝ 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 ውበት ማረከኝ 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 ዝና ማረከኝ ሁሉንም ማስተሎ የጀደላ ያስባለኝ ውበት ማረኮ ስላንተ ሰመረኝ ሁሉንም ማስተሎ የጀደላ ያስባለኝ ውበት ማረኮ ወጥምጸባ መጣሁን ዝና ዘመቼ መጣሁን ዝና ዘመቼ ያጃሲ ነሱን ታሲያዳ ያጃሲ ነሱን ታሲያዳ የኔ ራርዶ የኔ ቤዛ
እስቲ ሁለት እጅ እንደዘርጋስ ዘርጋስ ሁለት እጅ አረንዲ ሊሆን ነው አሜን ግሩሚየ እስቲ እንደበላች ለዋታን በልስ ለዋታን የዋጣን ሁሉ የዋጣን ሁሉ ይተፋል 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 አራ የምስራች አሜን ከነገ ጀምሮ የተዋጣው የናንተ ነገር አሜን የተበላው የናንተ ነገር አሜን ከእጅ የወጣው ነገር አሜን እንዴት ይሁን በዚህ በኩል ይሁን አንተ አታግ እግዚአብሔር ወደ እጅ ያስገባል አሜን ወደ እጃችሁ ያስገባል አሜን አለ ጌታ ኃይልሽን አድሳለሁ አሜን ክብርሽ ሙሉ ይሆናል አሜን ደስታሽ ሙሉ ይሆናል አሜን እኔ ካንቺ ጋር ይሆናለሁ አሜን አንድት ግድ አያገኝሽም አሜን ከልጆችሽ መካከል አንድን ተራ ቦታ አይቀርም አሜን ደስታሽ ሙሉ ሆኗል አሜን በክብር ትቀበያለሽ አቅም ታገኛለሽ ገና ታገለግያለሽ አሜን እኔ በሲ እኔ ከዚህ በኋላ ከዚህ በኋላ እናተብዬ በአክብሮት አገለግላለሁ እንጂ በአክብሮት አገለግላለሁ እንጂ አልባረርም አልባረርም ለጌታ ክብር ሃሌሉያ ለጸለይልሽ ለጸለይልሽ አዎ ናይ እዚህ ቆም እስቲ አርግ እንደዚህ አርግ ዳዊት በሲ ዳዊት ማነው ስሙ ዳዊት ለልፋት ተባለ ጌታ ክብር ትጂን ያርግ አርግ እንደዚህ እናንተ አልተዘጋጃችሁም እንጂ እሷውን ጮህ አይደለም ሳልፍ ፎቶ ያሳየች ይወብ ጌታ ፍድ ጌታ አንድ ያሳይቶኛል ልጸልይላችሁ እንኳን ላንተ አይደለም ይዛችሁ የመጣችሁ የማንን ፎቶ ሊሆን ይችላል ዛሬ አንድ ቃል አውጣለሁ ፎቶ አመጣ ጥያቄ አመጣ ዛይት አመጣ ወሃ አመጣ እኔ ሷ ያገበኝ ግን የማቀው አንድ ነገር አለ ከዛሬ ማታ ጀምሮ ድሉ ያንተ ነው አሜን ደስታሽ አንቺ ይሆናል አሜን ታሪክሽ ተቀየረ አሜን ምርኮ ተመለሰ አሜን ነገር ተቀየረ አሜን እሺ ነገር አይበላሽ መስይ በጣም ይገርመኝ እንግዲህ የሱ ጉዴ ቀላል ነው እኔ ሰይጣን ያው አንቺ እንዲቆምሽ እሺ እንዲቆም እስቲ አንቺ እንዲቆምሽ አንቺ ሰይጣን ቆም ኩያሽ እንትወርቅ ከባድ የሆነ ጉርጓት በህይወትሽ አዘጋጅቶ በድንገት ማለት ነው አለች ይያሉ እንትወርቅ እንድትቀሪ የሆነ ቦታ እንድትወኚ ያው በጌታ ፍዚ አንድ አመት አያው ባዶ ሁለት አመት አያው ባዶ ሶስት አመት አያው ባዶ አራት አመት አያው ባዶ አንቺ ማለት ያው ልጅ እስቲ ዲያውን ሴት ልጅ ክብር ናት ይሄን አሁን አወጣሽ ይሄን አወጣሽ ግሴጃን ያን ያክል አንደኛ በፋይናንስ ሁለተኛ ጻጋሽ ሶስተኛ ትዳርሽ ባዶ ሊያደርግሽ ያው በጌታ ፊት ያለቀ ነገር አምጥቶ ለማየው ጌታ ግን ይያለኝ ነው ክብርሽን ይመልሳለሁ አሜን ደስታሽን ይመልሳለሁ አሜን ገና በኃይል ትቀበያለሽ አሜን ነገርሽ ያማረ ይሆናል አሜን እሺ እንዲቆ ከዚህ በኋላ በስቲ እኔና ዳስታ ይሄ ወርቆ እንዲህ ነው አንዳንድ ሰዎች ሰይጣን ሊያዋርዳችሁ በቁጣ ተነስተዋል እግዚአብሔር ሊያድናችሁ በኃይል ተነስተዋል አሜን ሰይጣን ሊያዋርድ በቁጣ ተነስተዋል እግዚአብሔር ሊያድን በኃይል ተነስተዋል አሜን ሁለት እጅ ከፍ አድርገን ሰይጣን ያለው ሰዎች ያለው ባንተ ህይወት አይሆንም አይሆንም እግዚአብሔር ያለው ይፈጸማል አሜን እግዚአብሔር ያለው ይፈጸማል ይፈጸማል ክርስቲያን እግዚአብሔር ያለው ይፈጸማል እግዚአብሔር ያለው ይፈጸማል ይገም እግዚአብሔር ያለው ይፈጸማል እግዚአብሔር ያለው ይፈጸማል ለኔ በሲ ለኔ ሰይጣን ዳቦ ቤት ቢያጠፋም ዳቦ ቤቱን ቢያጠፋም ሆቴል ይኖረኛል ሆቴል ይኖረኛል ዳቦ ቤት ዳቦ
ነበርኝስ አሁን የለም እቃውን ዘርፈው ዛላላቅ መጅዱስ ታዘረፉሽ አለ ቡቡ እኔ እኮ ማውራው ምገባው ሰው ምገባው ያው ሰይጣን አጠፋ ያው ሰይጣን ዲአረገ አሁን ሊያዋርሽ ነው አሁን ኪሱን ቀጥሎ ጉዳይ አልተመቸሽም ኮሙኒኬሽን ቢሮ ኮሙኒኬሽን ባባለቤት የሚሰራበት ምሰራበት መንግስት ኮሙኒኬሽን ለጌታ አንድ ሰው ያጫውጨብስቲ እሱ ራሱ እንዳይሰራም እንዳይቀጥል ቢሮ እንዳይሄድ ቤት እንዳይቀር ተጨንቆ ነው የሚሄደው እንጂ ጧት አይደሰትም ማታ አይደሰትም ሰላም የለም እረፍት የለም አንቺ ለብዙ ሰዎች እናት ሆንሽ ነሽ አሁን ግን ሰዎች እጂ ያየሽ ነው እግዚአብሔር እንዲህ ያየሽ ነው አንደኛ ትጋመት ትቆሚያለሽ በእግር ትቆሚያለሽ ኃይልሽን አድሳለሁ እስ እኔ በስቲ በአንድ ልጅ ብቻ በአንድ ልጅ ብቻ አንድ ልጅ ነው ያለኝ ታስቀማለካ ሃ ሃሌሉያ እስ እጂ እንዲያግሲ ዘርጋ እንደዚህ ልጸልይላችሁ አዎ አንድ ስራ አንድ ልጅ አንድ ቢዝነስ አንድ ብቻ ያንተ ጉዳይ ይሁን አሜን እግዚአብሔር እንዲህ ያደርጋ ከነገ ጀምሮ አብዙ አማራጭ አሜን ብዙ ስራ አሜን ብዙ በሮች አሜን ብዙ ነገር በህይወት ይሆናል ታሪክ ተቀየረ አምርኮ ተመለሰ አሜን ከዚህ በኋላ በሲ ታሪክ ተቀይሮ በደስታ ይነሳለሁ በደስታ ይነሳ ጨለማ አያገኘኝ ጨለማ አያገኘኝ ታሪክ ተቀየረ ታሪክ ተቀየረ እሰይ እሺ ዲቤ በነገር ሁሉ በሲ አንደ በነገር ሁሉ እየበዛው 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 እበዛለሁ እበዛለሁ አልቀመጥም አልቀመጥም አንቺ ከዛሬ ጀምሮ ከኛ አትለየም አሜን ለልታ ጭብጨባ ለጌታ ሰ ለታ ጭብጨባ ለጌታ ከፈርጉለት ከዚህ በላይ ይገባል ኢየሱስ ለናዝረቱ ኢየሱስ ክብር አለ ይከበር